ተመልካቾቼ እንደምን ዋላችሁ? ዛሬ የምናየው ጭኮ አሰራርን ነው። ለጭኮ መስሪያ የሚያስፈልጉ ነገሮች ምንድን ናቸው ነው እዚህ ጋር ቀርበዋል። ይሄ ጨው ነው። ይሄ የተነጠረ ቅቤ፣ ይሄኛው የገብስ በሶ ነው። ይሄ ለጭኮ መስሪያ ነው። ስለዚህ ከመጀመሪያ በፊት ስለ በሶ ትንሽ እናወራለን ማለት ነው። በሶ በሚፈጭበት ሰዓት እንዴት እንደሚዘጋጅ በሄሎ ሀበሻ ላይ በጽሁፍ አቅርቤያለሁ። እዚህ ላይ ስለማይመች ማለት ነው። ስለዚህ አስፈላጊ ከሆነ በሶን በምናዘጋጅበት ጊዜ ሳይበዛ ኮረሪማ ፍሬ መጨመር እንችላለን፣ ለጣዕም ማለት ነው። ለጣዕም ሳይበዛ ከተፈለገ ደግሞ እንዲሁም ማስፈጨት ይቻላል። እንደ ተመጋቢው ጣዕም አወዳደድ ነው እዚህ ላይ ማለት ነው። እና ጨው ደግሞ መጨመር አለብን ማለት ነው። ጨው ቢጨመር መልካም ነው የሚሆነው። ጊዜ ቅመሙ ላይ ነው እንግዲህ ባለቤቱ እንደፈለገ መጨመር የሚችለው። ጨው ሳይበዛ በትንሹ መጨመር አለበት። አሁን ይሄንን ጨው ያቀረብኩበት ምክንያት እየሰራሁ እያለሁ ቀምሼ ጨው ምንም የሌለው ከሆነ ለመጨመር እንጂ ጨው ራሱ ማስታወቅ የለበትም። ጨው እንደተጨመረ ማስታወቅ የለበትም ማለት ነው። በቃ አልተጨመረበትም በሚል ጣዕም ነው ልንጠቀምበት የምንችለው። ያልፈለገም አለመጨመር ይቻላል። ይሄ የተነጠረ ቅቤ ደግሞ አይቀልጥም። ጭኮ ስንሰራ አይቀልጥም። እንዲሁ ነው እያሸን የምንሄደው። አሁን አሰራሩን እጀምራለሁ። መጀመሪያ በሶውን እንጨምራለን ማለት ነው። እዚህ ያዘጋጀሁት ዕቃ ላይ በሶውን እንጨምራለን። መጠኑ እንደ ተፈላጊነቱ ነው። ሁሉንም በሶ አንጨምርም፣ እያየን ነው የምናስተካክለው እና እናስቀምጣለን ማለት ነው። ከዛ በኋላ ቅቤውን ነው የምንጨምረው። ቅቤውን እንጨምራለን። ብዙ ነው የሚያሸው። ትንሽ ቅቤ ብዙ ያሻል ማለት ነው። ለአሁኑ ይሄ ይበቃኛል። እሺ፣ አሁን ቅቤውንና በሶ ዱቄቱን ጨምሬያለሁ ማለት ነው። ስለዚህ አሁንም ደግሞ ቅቤው አይቀልጥ እንደረጋ ነው የምንጠቀምበት ማለት ነው። አሁን አሻለሁ። ቀደም ሲል በንጹህ እጃቸው እናቶቻችን አያቶቻችን እንደዛ ነው የሚያሹት። አሁን ግን እኔ በጓንት አሻለሁ ማለት ነው። እና በእጅም ቢሆን እንደ ፍላጎት ነው፣ ምንም ችግር የለውም። ምንም ከዛ ውጭ አይጨመርም። ውሃ አይጨመርም። ምንም ነገር አይጨመርም። እና በአንድ ጊዜ ጨምረን በአንድ ጊዜ በሶን ጨምረን በአንድ ጊዜ ደግሞ ቅቤውን ጨምረን አይደለም የምናሸው። አሁን ልደግምላችሁ ፈልጌ ነው። እያየን ነው በሶውን የምንጨምረው። ቅቤው ምን ያህል ያሻል የሚለውን እንደገና እኛ ምን ያህል ጭኮ ነው የምንፈልገው። ስለዚህ አሁን በጣም መታሸት አለበት። በጣም ጊዜ ይወስዳል። ቅቤው ራሱ እጃችን በታሸ ቁጥር ሙቀት እየተፈጠረ ስለሚመጣ ቅቤው ራሱ ብዙ ሊያሽልን ይችላል ማለት ነው። እና እንደዚህ እናደርግና አሁን ይኸውላችሁ ያስጨምረኛል። አሁን የበሶውን ዱቄት እንዲህ ትንሽ እየጨመርኩ ነው የማየው። ከዛ እንዲህ እያሸው እንገናኛለን በኋላ። ይኸውላችሁ ለደቂቃዎች አሽቸዋለሁ። አሁንም ያስጨምረናል። ይኸው ጭብጥ እያለ ነው ገናና አሁን ጨምራለሁ። በቃ እንዲህ እያለ ነው። ብዙ ጊዜ እየጨመርን ጊዜ ሰጥተን ነው ማሸት ያለብን ማለት ነው። አሁን እንደገና ደግሞ በኋላ እንገናኛለን።
ይኸውላችሁ አሁን እንግዲህ ቅቤው ብዙ ያሻል ማለት ነው። ይኸው አሁንም ማሸት አለብኝ። እስቲ ጨው ከሌለው ልቅመሰው። ይበቃዋል። ምክንያቱም መጀመሪያ መጥኖ ማስፈጨት ነው። ሌላው ለበሶ ጁስ ጨው ያስፈልጋል ወይ በሶም ለጁስነት ስንጠቀም አስጠላም ወይ የሚል ጥያቄ ሊመጣ ይችላል። ቅድም ለዚህ ነው በማስታወቅ ሁኔታ ጨው መጨመር አለበት ያልኩት፣ ለምንም ነገር በሶም መጠቀም እንዲቻል። ስለዚህ ትንሽዬ ነው ጨው መጨመር ያለብን፣ ለዛ አያስጠላም። እንደ ባለቤቱ ደግሞ አይ እኔ ጨው ምንም አስታወቀም አላስታወቀም እኔ ጨው አልፈልግም የሚል ካለ እንደ ተመጋቢው ስለሆነ ምንም ሳይጨምር ማስፈጨት ይቻላል ማለት ነው። አሁን የበቃው ነው የሚመስለው። እስቲ ደግሞ እያሸነው እናያለን። ትንሽ ደቂቃ አሸዋለሁ፣ እንገናኛለን። እንግዲህ በቅቶታል። እንደ በቃው ማውቀው ምንድነው እንዲህ እንደ በሶ ጭብጥ ሰርተን እንደምንበላ መጨበጥ ይችላል ማለት ነው። ከባሰበት ፍርፍር ነው የሚለው። አሁን እዚህ ላይ ዱቄት ብጨምር ፍርፍር ይላል እና ደረቅ ይልብናል ማለት ነው። እና ለኔ ይበቃዋል። እናንተ ደግሞ እንደፈለጋችሁ ማድረግ ትችላላችሁ። ለኔ በቂው ነው። እንግዲህ በሶ ለመንገድ ይሆናል፣ ቶሎ አይበላሽም እና በተፈለገበት ሰዓት ለቁርስነት ከሻይ ጋራ ይሆናል። የማይሆነው ነገር የለውም። በሶ ስለበሰለ በቀላሉ ማዘጋጀት እንችላለን። ብዙ መንገድ አብሮን መጓዝ ይችላል። እንደገና ፍሪጅ ውስጥ እናደርግና ከኢትዮጵያ ራሱ እንደዚህ ጭኮ ይዘን እንመጣለን ስለማይበላሽ ማለት ነው። ምን ማለት ነው ይሄ? ማጓጓዝም ይቻላል፣ የሚበላሽ አይደለም። አንዳንድ የሚጓጓዙ አሉ፣ ቶሎ ሊበላሹ ይችላሉ ከፍሪጅ ከራቁ ማለት ነው። ይሄ ግን ይቆይልናልና በዛ ጥቅም አለው። አሁን በዚህ መልኩ ካዘጋጀን በኋላ የምናስቀምጥበት እቃ ላይ እናስቀምጣለን፣ ወይም ደግሞ ለምግብነት ማቅረብ እንችላለን ማለት ነው። እና እንደ ቂጣ እንድጥፍጥፍ አድርገን ማስቀመጥ እንችላለን በፈለግነው እቃ። ብንፈልግ በዚህ ፕላክ ወይም በላስቲክ ክዳን ባለው ነገር በሚመቸን ነገር አስቀምጠን እንዲህ ካረግን በኋላ እንደ ዳቦ እየቆረስን ነው የምንበላው። እንደ ዳቦ እየቆረስን እናቀርበዋለን ማለት ነው። አሁን ይችን እንደዚህ አድርገን ማቅረብ እንችላለን እና በዚህ መልኩ ነው መጠቀም የምንችለው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ።